ሰላም እንዴት ናችሁ? ዛሬ አማርኛ እና ያው ጀርመንኛ ወይም ደግሞ ዶች አምሃሪሽ ሪሌትድ የሆነ ነገር ይዤላችሁ ነው የመጣሁት። በዋናነት የቃላት ዝርዝር ወይም ቮካብለሪ ወይም ደግሞ ወርድ ሻትስ የሚባሉትን እነሱን ከምሳሌ ጋር እንግዲህ ስቴፕ ባይ ስቴፕ የሚቀጥል ተከታታይ ክፍል አድርጌ ነው ይዤላችሁ የመጣሁት። ለዛሬ ያው ክፍል 1 ሚሊዮን ወይም ታይል 1 ሚሊዮን ከዛሬ ጀምሮ ጀምራለሁ ማለት ነው። ሌሎች የምሰራቸው ቪዲዮዎች እንዳሉ ሆኖ ይሄ ደግሞ ከጎን ለጎን ከA11 ጀምሮ ወይም ከመጀመሪያው ጀምሮ እስከ ላይ እስከ C1 ድረስ ሌቭል ድረስ በተቻለኛ አቅም ይጠቅማሉ ብዬ ማስባቸውን እየከፋፈልኩኝ በመደዳ አማቀርብላችሁ ተከታታይ የቪዲዮ አይነት ይሆናል። ስለዚህ ይሄንን ዛሬ እንጀምራለን ማለት ነው። እንግዲህ ትንሽ ገለጻ ለማድረግ ያህል እዚህ ጋር የሚቀርበው ምሳሌ ቨርብም ሆነ ስም ቃሉን መጀመሪያ እንዴት እንደሚባል ፕሮናውንስ እያደረኩኝ ከድምጽ ጋር ልላችኋለሁ። ከዛ አንድ ምሳሌ ከጎን አቀርብላችኋለሁ። የማቀርበው ነገር ደግሞ ቨርብ ካልሆነ ወይም ስም ከሆነ ያው ሲንጉላር እና ነጠላ እና በብዛት መገለጽ ስላለበት እኔ ሲንጉላሩን ልላችሁና ነጠላውን ማን ነው ፕሉራሉን ደግሞ በትንሹ ከጎን ጽፍላችኋለሁ ማለት ነው። ሁል ጊዜ የምጽፍላችሁ ከአርቲክል ጋር ስለሆነ እሱን እያስተዋላችሁ ሂዱ፣ ለራሳችሁም ይጠቅማችኋል ማለት ነው። ሰብስክራይብ ያላደረጋችሁ ካላችሁ ሰብስክራይብ አድርጉ። ኖቲፊኬሽን ቤሏን ወይም የደውል ምልክቷንም መጫኑን አትርሱ። ሁል ጊዜ ፖስት ሳረግ እንዲደርሳችሁ። መጨረሻ ላይ ቪዲዮን ደግሞ አይታችሁ ከወደዳችሁት ላይክ ማድረጉንም አትርሱ። አሁን ወደ መጣንበት ቪዲዮ እንገባለን ማለት ነው። common common memtat woher kommen sie woher kommen sie kayet now yemetut sprechen sprechen መናገር ወይም ማውራት sie sprechen gut deutsch sie sprechen gut deutsch እርሶ ጥሩ ጀርመንኛ ያወራሉ ወይም እርሶ ጥሩ ጀርመንኛ ይናገራሉ heißen heißen መጠራት የሚለው ቃል ነው። ለስም ነው በአብዛኛው ጊዜ የምንጠቀመው። sie heißen herr thomas sie heißen herr thomas እርሶ አቶ ቶማስ ተብለው ይጠራሉ ወይም እርሶ አቶ ቶማስ ይባላሉ build build ስዕል ወይም ምስል es ist ein schönes bild es ist ein schönes bild የሚያምር ምስል ነው ወይም ቆንጆ ስዕል ነው buchstabe buchstabe fidel die deutsche sprache hat insgesamt 30 buchstaben die deutsche sprache hat insgesamt 30 buchstaben ጀርመንኛ ቋንቋ በአጠቃላይ 30 ፊደላት አሉት። ኢሜይል ኢሜይል ያው በአማርኛም ያው ኢሜይል ማለት ነው። hast du deine e-mail gelesen
Hast du deine E-Mail gelesen? E-Mail'ihin veya E-Mail'işin anbabahal veya anbabashal? Firma. Firma. Dirijit veya kubaniya. Es ist eine große Firma. Es ist eine große Firma. Tillik Dirijit veya Tillik kubaniya nu. Formular. Formular. Kits veya form. Ich fülle das Formular aus. Ich fülle das Formular aus. Kitsun veya formun eyemollahut nau. Foto. Foto. በአማርኛ ሚያው ፎቶ ወይም ፎቶግራፍ Ich habe das Foto gefunden. Ich habe das Foto gefunden. እኔ ፎቶውን አገኘሁት Gespräch. Gespräch. ውይይት ወይም ንግግር Das Gespräch war zu Ende. Das Gespräch war zu Ende. ውይይቱ ወይም ንግግሩ ተጠናቋል Hotel. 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 Ich wohne hier im Hotel. Ich wohne hier im Hotel. Ene azi hotel ust nau yeminoru. Information. Information. Marja weim information. Ich gebe Ihnen die Information. Ich gebe Ihnen die Information. Ani marjaun esatotallo. Kollegen. Kollegen. የስራ ባልደረባ ለሴት ማለት ነው። Meine Kollegin ist für ihre harte Arbeit bekannt. Meine Kollegin ist für ihre harte Arbeit bekannt. የስራ ባልደረባዬ በጠንካራ ስራዋ ትታወቃለች። Musik. Musik. Musica. Ich mag verschiedene Arten von Musik. Ich mag verschiedene Arten von Musik. እኔ የተለያዩ አይነት ሙዚቃዎችን እወዳለሁ. Radio. Radio. Radio weim radio ማለት ነው በአማርኛ. Ich höre in meinem Auto immer Radio. Ich höre in meinem Auto immer Radio. እኔ ሁልጊዜ መኪናዬ ውስጥ ሬዲዮ እሰማለሁ ወይም አዳምጣለሁ. Spiel. Spiel. Ciao.
Ich habe das Spiel gewonnen. Ich habe das Spiel gewonnen. እኔ ጨዋታውን አሸነፍኩኝ. Wort. Wort. Karl. Ich habe einen kurzen Satz geschrieben. Nur 5 Worte. Ich habe einen kurzen Satz geschrieben. Nur 5 Worte. እኔ አንድ አጭር አረፍተ ነገር ጻፍኩኝ. ባለ 5 ቃላት ብቻ. እንግዲህ ለዛሬ Wortschatz mit Beispiel ወይም ደግሞ የቃላት ዝርዝር ከምሳሌ ጋር የመጀመሪያውን ክፍል አቅርቤላችኋለሁ. አይቋረጥም በዚሁ ቀጥላለሁ. ሁልጊዜ አትርሱ noun ከሆነ ወይም ስም ከሆነ ሁልጊዜ ከአርቲክሉ ጋር ለመልመድ ሞክሩ. እኔ ከጎን አርቲክሉ ምን እንደሆነ ጽፍላችኋለሁ. ባልጠራውም ያው ከጎን አብሬ ስለምጽፈው በሲንጉላርም በፕሉራል አስቀምጥላችኋለሁ. እኔ ሲንጉላሩን ሁልጊዜ ይልላችኋለሁ ወይም ነጠላውን ማለት ነው. እንግዲህ ከምሳሌ ጋርም ስለማሳያችሁ በደንብ እንድታስታውሱት ያደርጋል. እንግዲህ ለዛሬ ይሄን ያህል ዲስከስ ካደረግን ይበቃናል. ሌላ ጊዜ እንግዲህ ደግሞ በሌላ ቪዲዮ ደግሞ እመጣለሁ ማለት ነው. ያው ሁልጊዜ እንደምለው ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ. ብዙ ሰው ጋር መድረስ እንድንችል ማለት ነው. ሌላም ሰው የሚጠቀምበት ሰው አለ ብላችሁ የምታስቡት ካለ ሼር ማድረጉንም አትርሱ. እንዲሰራላችሁ የምትፈልጉት ተጨማሪ ነገር ካለም ኮሜንት ላይ አስቀምጡ. ቪዲዮን ፖስት ሳደርግ ሁልጊዜ እንዲደርሳችሁ ኖቲፊኬሽን ቤሏን ወይም የደውል ምልክቷን ተጫኑ. እንግዲህ እስካሁን ያያችሁትን ነገር ደግሞ ወዳችሁታል ወይም ደግሞ ጥሩ መልእክት አስተላልፈዋል ብላችሁ ካሰባችሁ ደግሞ ላይክ ማድረጉን አትርሱ. ያ ሌላ ሰው ደስ ይያለው እንዲያው ወይም ደግሞ ምርጦ እንዲያው አማራጭ ስለሚሆንለት ላይክ ማድረጉን አትርሱ. ለዛሬ ይበቃናል. በሌላ ቪዲዮ እስከምንገናኝ እንግዲህ አመሰግናለሁ. ቻው.